Hello, ጤላስጥልን ተመልካቾቻችን ለአሁኑ ሰዓት የደረሰንን አዳዲስ መረጃዎች ይዤ ቀርቤያለሁ ተከታተሉኝ ጀመሪያ ከወደ ግብጽ ሚዲያ የተወራ ያለው ወንድማችን ሱሌማን ያካፈለን ከግብጽ ሚዲያ አካባቢ የተወራ ያለው የወጣውን በደቅስ የወጣውን የኢትዮጵያን ህዝብ አንድነት ሳይሆን የመከላካያችን ስምና ክብር የሚጎዳ ነገር እየተላለፈ እንደሆነ ወንድማችን ሱሌማን ተርጉሞ አቀርቦልናል። እንግዲህ በግብጽ ፍላጎት መሰረት ምዕራባውያን ከፍተኛ ጫና ያደረጉ ባሉበት ወቅት ኢትዮጵያውያን በአንድነት ሰልፍ በወጡበት ማግስት ነው እንግዲህ ግብጽ ሚዲያዎች ስለ ኢትዮጵያ የሚያወሩት ነገር በዚህ መልኩ አሉታዊ ነው የተገኘው። ጦርነቱ ሲሆን እንዴት የብሔር ውህድ የሆነውን የፌደራል መከላከያ ሰራዊት ፈሪ የተባለ በአገሩ ልጅ በጠላት ሚዲያ ላይ ይሰደባል የሚል ነው የሱሌማን ቁጭት። አይ ቲንክ ኢትዮጵያውያን ቀርበው በጠላት ሚዲያ የኢትዮጵያን ሰራዊት እንደው በዚህ መልኩ ማንቋሸሻቸው ነውር መሆኑን ነው። በታሪካችን ሰባት ጊዜ ገጥመን ሰባቱንም ጊዜ ገርፈን የመለስናቸው ግብጾች የህዋ ተፈቀላጤ ሰዎችን በማቅረብ ኢትዮጵያዊነት እንዲህ የተዋረደ ነው ይላል ወንድማችን። የግብጽ ሚዲያዎች ሆን ብለው በኢትዮጵያ መከላከያ ሰራዊት ላይ የሚያሰሩትን ስም ማጥፋት ዘመቻ አንድ እንኳን አይሆንም ተው ይሄ ጦር የብሔር ብሔረሰብ ልጅ ነው የሚል አንድ የህዋት ሰው ጠፍቷል ይላል። በዚህ አጋጣሚ ህዋቶች ምናልባት አንቀበልም ያሉትን በምስሉ ላይ እንደምታዩት አንቀበልም ያሉትን የአፍሪካ ህብረት ልዩ ልዑክ ተቀብለው ያናገሩ ነው ያሉት። በምስሉ ላይ እንደምታዩት ደብረ ጽዮንና አሸባሪው ጌታቸው ቁጭ ብለው ከናይጄሪያው ፕሬዝዳንት የቀድሞ ፕሬዝዳንት ጋር ውይይት እያደረጉ ያሉበት ሁኔታ ነው ያለው። ይሄ እጅግ የሚገርም ነው። አንቀበልም አይመጥነንም ያሉትን የናቁትን የአፍሪካ ህብረት ተቀብለዋል። እንግዲህ ከዛ መልስ ምን ሊሆን እንደሚችል አብረን የምናየው ነው የሚሆነው። የኢትዮጵያ መንግስት ድርድር ተብሎ የምታሰበው ገና ከያዙበት ቦታ ለቀው ከወጡ በኋላ ነው የሚል ከትላንት ወዲያ በፍትህ ሚኒስትር በኩል እና እንዲሁም ደግሞ በጠቅላይ ሚኒስትሩ ሴክሬታሪያት ኦፊስ በኩል መግለጫ ተሰጥቶ ነበረ። ነገር ግን ቀጣዩ ውጤት ምን ሊሆን እንደሚችል አይታወቅም። ኢትዮጵያውያን በዛሬው ዕለት ደማቅ ሰልፍ አድርገው ከድርድር ይልቅ ማሸነፍ ምርጫው ብቻኛው አማራጭ እንደሆነ መግለጻቸው ይታወቃል። ከዚህ ጋር በተያያዘ ምናልባት መሬት ላይ አሁን ላይ ያለው ሁኔታ ምን ይመስላል የሚለውን ወዳጃችን አካፍለዋል አንዳንድ መረጃ። በተለይ ደጀኔ ያካፍለውን በተለይ ትላንት ምሽት በወሎ ግንባር ከምሴ ዙሪያ ላይ የትግራይ ወራሪ ኃይልን የጫኑ 22 ከባዶች ከነተሳቢያቸው እንዲሁም አንድ ዙ 23 መሳሪያ ሙሉ በሙሉ በድሮን ወድሟል ይለናል። ድሮኑ ታርጌቷን ጠብቃ አንድደዋለች። ጠላት በዚህ ሰዓት ከማይወጣበት ወጥመድ ውስጥ ገብቷል። ጥቂት ሊንከላወስ ይችል ይሆናል እንጂ በፍጹም አይወጣም። ግን በፍጥነት ማለቅ አለበት፣ ኦፕሬሽኑም በጣም ቶሎ መጠናቀቅ አለበት የሚል ሀሳብ ነው ያካፈለን። ለጀግኖቻችን ለህዝባችን ለኢትዮጵያ ሰራዊት ክብር ያስፈልገዋል። በዚህ መረጃ ብቻ ተንተርሰን ሳይሆን ኢትዮጵያውያን ያሳዩት አንድነትና ህብረት የኢትዮጵያን ድል አድራጊነት አሸናፊነት የሚገልጽ ነው የሚሆነው። እንግዲህ ይሄ ባለበት ሁኔታ ነው የአፍሪካው ልዩ ልዑክ መቀሌ የተጓዙት። ብዙዎች ኢትዮጵያውያን የአፍሪካን ልዩ ልዑክ መቀሌ መጓዝ ብዙ ጥያቄ ይጠይቃሉ። በእርግጥ የናይጄሪያ የቀድሞ ፕሬዚደንት ናይጄሪያ ውስጥ እንግዲህ ቦኮ ሃራም የሚባል ትልቅ አሸባሪ ድርጅት አለ። ያን አሸባሪ ድርጅትና የናይጄሪያን መንግስት የማሸማገል ሚና ተጫውተዋል ወይ? ከናይጄሪያውያን ጋር እርቅ ይፈጽማሉ ወይ? ያ የማይሰራ ከሆነ በኢትዮጵያ ውስጥ ለምንድን ነው ይህ ነገር ሊሆን የሚችለው የሚል ሀሳብ ያቀርባሉ። ምናልባት በተወሰነ መልኩ ተቀባይነት ያለው ሀሳብ ነው። በኢትዮጵያ ምክር ቤት በኢትዮጵያን ዘንድም በአሸባሪነት የተፈረጀውን ቲፒኤልኤፍን ለማደራደር የሚያደርጉት ጥረት በጣም አስገራሚ ነው። አቶ ታዬ ቦጋለ ዛሬ እኩለ ሌሊት ላይ ይህን ዜና አካፍለውናል። እኩለ ሌሊት ነው አሁን ይላሉ። አሁን በኢትዮጵያ አቆጣጠር ልክ ከሌሊቱ 6:10 ነው። ከዚህም ከዚያም የምዕራቡ ዓለም ጩኸት የበረታው የጡት ልጆች ተደቁሰው ነው እንደዛ ጩኸቱ የበዛው ይላል። አንደኛ የእጅ አስታጣቢው ሸኔ በመከላከያ ኮማንዶ ልዩ ኃይል በተወሰደበት እርምጃ ሙሉ በሙሉ መደምሰሱን ሰምቻለሁ ይላሉ ታዬ ቦጋለ። አሸባሪው የትግራይ ወራሪ ቡድን ወይም ቲፒኤልኤፍ ህብረ ብሔራዊ በሆነ መልኩ የከምሴ ከተማ አናብስት ዶገመድ አድርጓቸዋል የሚል መረጃ ደርሶኛል ይሉናል።
ቆቦና ዋጃ አካባቢ የተሰራው ጀግንነት ጅገስደናቂ ነው የሚል መረጃ ነው ያሳፈሩት። ሰሜን ሸዋ ወደ አንጾኪያ ገምዛ በሳተላይት ገዛ ተሽለክልከው የዋጀጀው ወንበዴ የገባው ለማለት ነው። ዳግም መስመሩን እንዳያስብ ተደርጎ አከርካሪው ተሰብሮ አፈር ገብቷል። የቀረው ጥቂት ርዝራዥም እየተለቀመ ነው በአሁን ሰዓት ይላሉ። አምስተኛው መረጃ ያሉት አፋሮች ጋሊኮማ ግንባር ብለው በሚጠሩት ምድብ ጠላትን አረፋ እያስደፈቁ ግዝጋሴያቸውንም ወደፊት ቀጥለዋል ነው። ስድስተኛው ጌታውን በማዳን ቀቢጽ ተስፋ ሸኔ በጥቂት የተበጣጠሰ ኃይል የተለያዩ ስፍራዎች ላይ ሽብር ለመንዛት ቢሞክርም የኦሮሚያ ልዩ ኃይል የሚቀመስ አልሆነም ዛሬ ብለዋል። ሰሜን ወሎ ሰባተኛው መረጃ ያሉት ሰሜን ወሎ የተተለተለ የከረመውም ሽፍታ በደረሰው ኪሳራ እጥፍ ፈጽሞ እንደማይወጣ አከርካሪው ተመቷል ይላሉ። ስምንተኛው ጣላት ከሞት የተረፈውን ግብስብስ መልሶ ለማደራጀት እየተሟሟተ ቢሆንም ለሞቱ መሆኑን ለማወቅ ፍልስፍና አይጠይቅም እንደ በፊቱ ይሆናል ነው። ዘጠነኛው ከቆቦ ጉባዮ ወልዳያ ደሴና ኮምቦልቻ የጭቃ ውስጥ ሾ የሆኑት የውስጥ ሴረኞች ልምድ የወሰደው ወገን የትህነግን ህቡ አደረጃጀቶች አስቀድሞ እየለየ እርምጃ እየወሰደ ነው። ዳግም ለሽፍጥ በር የሚከፈት አልሆነም። አስረኛው መረጃ በመላው ኢትዮጵያ የተካሄደ ያለው ሰላማዊ ሰልፍ የአስቸኳይ ጊዜ አዋጅ እና የጦር መሳሪያ ማስመዝገብ እርምጃም የተጠናከረ ፍተሻ እንዲሁም በትህነግ ሰፈር ድንጋጤ በመፍጠሩ የድረሱልኝ ተማጽኖ እና እምበርተን ደባላይ የጦር ቁርቁረታቸውን ላይ መሆኑን አረጋግጠዋል። መጨረሻ በ1990 በወያኔ ብሪት ወቅት ከኤርትራ ጋር በነበረው የወንድማማቾች ግጭት የተሳተፉ የቀድሞ ጦር አባላት በቁጣ መነሳት፣ የሚሊሻና ነዋሪዎች ወደ ግንባር ለሁለንተናዊ ድጋፍ መትመም፣ የህወሓት ሰዎች በሽምግልና ጊዜ ለመግዛት እንዲንከላወሱ የምዕራባውያን ሩጫ ዙሩ እንዲያከር አድርጎታል። በሸኔ ስም የተደራጀውም ኦሮምኛ ተናጋሪ ትግሬ ቲፒኤልኤፍ ስለተነቃበት ቀን ጨልሞበታል። በአጠቃላይ ድላችን ቅርብ ነው፣ ኢትዮጵያ ታሸንፋለች በሚል ነው መረጃዎችን ያካፈሉን። በእኩለ ሌሊት በኢትዮጵያ አቆጣጠር እንግዲህ ህወሓት እንደሚመራው ጦርነቱን እያሸነፍኩ ነው የሚለው አካሄድና እንዲሁም ደግሞ አሁን ላይ የሚያነሳቸው የድርድር ጥያቄዎች እጅግ አስገራሚ ሆነዋል። መሳይ ሁለት መረጃ ነው። አንደኛው አሁን ማንበብ ከጀመርኩ በኋላ አዲስ መረጃ ለጥፏል። ከዛ በፊት ከሰዓታት ቀደም ብሎ በግንባርና በደጀን ህዝብ መካከል ስላለው ወቅታዊ ሁኔታ ዘርዘር ያሉ መረጃዎችን አካፍሎናል። በፍጥነት ይህን መረጃዎችን ነው አካፍዬ የምጨርሰው። መሳይ እንደዚህ ይለናል። በግንባር በደጀን ያለው ወቅታዊ ሁኔታ እጅግ የተደቀነባትን የህልውና አደጋ እየቀለበሰች የውጭና የውስጥ ጠላቶቿን እያሳፈረች ወደ መጨረሻው የድል ደሴት እየገሰገሰች መሆኗን የሚያመለክት ነው። ከሚሴ የገባው የህወሓት ኃይል በተባበረ ኢትዮጵያውያን ክንድ ተደቁሶ በየጥሻው ወድቆ ቀርቷል። ፈጣሪውን ህወሓትን ተማምኖ በኦሮሞ ስም እየማለ ለህወሓት መስዋዕትነት ሲያስጨፈጭፍ የከረመው የሸኔ ያለ አቅሙ ከኢትዮጵያ ኮማንዶ ጋር ገጥሞ ለወሬ ነጋሪ እንዳይቀር ሆኖ መወገዱ ዘግይቶ ከመከላከያ አካባቢ ያገኘሁት መረጃ አረጋግጦልኛል ብሏል መሳይ። የኮምቦልቻው መስመር ሲዘጋበትና እንደረመጥ ሲያቃጥለው መሽሎኪያ ፍለጋ ሰሜን እዝ መንዝ እንዲሁም እንደ አይጥ ጉድጓድ ለጉድጓድ እየተሽለኮለከ ሞቱን በገዛ እጁ እየተጋታት ይገኛል ይላል። በሰሜን ወሎ ያለው ሁኔታም ፍጹም እየተቀየረ ነው። በርካታ አካባቢዎች በኢትዮጵያ ኃይሎች እጅ መግባታቸው ታውቋል። ከደሴና ኮምቦልቻ በሚቀጥሉት ጥቂት ቀናት የሚሰማ መልካም ነገር አለ እንደምኖርም እጠብቃለሁ። አሁን ባለው ሁኔታ የህወሓት ጀሌ ደሴና ኮምቦልቻ መቆየት የሚፈልግ አይደለም። እየመጣበት ካለው ህዝባዊ ሱናሚ የሚተርፍ እንዳልሆነ ተረድቶታል። ከሸኔ ጋር ከሚሴ እሾክ ሆኖበታል። ነፍሱ ከወሎ ምድር ላይ እያቃተተችበት ወደ አሜሪካ እና አውሮፓ አንጋጦ የድረሱልኝ ልመና ላይ ይገኛል። በአፋር ጀግኖች ብድራታቸውን በልኩ እየመለሱ እንዳለ መረጃዎችን አግኝቻለሁ ይላል። ጭፍራን ነፃ ያወጡት የአፋር ልዩ ኃይል ሚሊሻ እና የምስራቅ እዝ የኢትዮጵያ መከላከያ ሰራዊት በድል ጎዳና ታሪክ እየሰሩ ቀጥለዋል። አሁን የህወሓት ርፍራፊ ኃይል ባቲ ላይ የተሰበሰበ እንደሆነም ይነገራል። ምሱን ቀምሶ አከርካሪውን ተመቶ እዛው በገባበት እንደሚቀር አልጠራጠርም። በአጠቃላይ የግንባሮች ሁሉ የውሎ ለኢትዮጵያውያን ተስፋ ለህወሓትና ደጋፊዎቹ ጽልመት ሆኖ በአንጸባራቂ ድል ታጅቦ እንደቀጠለ ነው። በደጀንና በማሰልጠኛ ካምፖች የሚታየው መንፈስ ደግሞ
ኢትዮጵያ ተአምረኛ ስነኳት ቀፎ እንደተነካ ንብ የምተም ስለ ሀገር የተኛውንም ዋጋ የሚከፍል እንደትላንቱ እንደጥንቱ ኢትዮጵያን ለመድፈር የመጣን ጠላት በህብረት አንድነት አሳፍሮና ትምርት ሰጥቶ የሚመለስ ህዝብ እንዳላት ለጠላትም ለወዳጅም ያረጋገጠ ነው ማለት ይቻላል። በኢትዮጵያ በአዲስ አበባና በተለያዩ ሀገራት ክፍሎች የተደረጉ ህዝባዊ ትዕይንቶች ለውስጥ ጎጠኞችና ሶላቶ ባንዳዎች ብቻ ሳይሆን ለነጮች የእጃዞር የቅኝ ግዛት ምኞት ግልጽ መልእክቶች የተላለፉባቸውም ናቸው። በአዲስ አበባ ትዕይንተ ህዝብ የወይዘሮ ደነች አበበ ንግግር ወኔ ቀስቃሽ ልብ የሚያሞቅ የሀገር ፍቅር አጉልቶ የሚያሳይም ነበር። ወይዘሮ ደነች በተደጋጋሚ በየመድረኩ እያደረጉ ያለውና ብርታት ጉልበት ተስፋ የሚሰጡ ንግግሮች በጣም ወሳኝ ናቸው። የሳቸው ከውስጥ የሚፍለቀለቅ እውነተኛ ኢትዮጵያዊ ስሜት በአራያነት ተወስዶ ሌሎችን ባለስልጣናት በየለቱ በአገሪቱ አጋጣሚ ሊያደርጉትም ሊደግሙትም ይገባል። እዚህም እዚያም የደጀኑ ኃይል ተነቃንቋል። በውጭም በውስጥም ያለው ኢትዮጵያዊ በአንድ ድምፅ በአንድ መንፈስ ተነስቷል። በየከተሞቹ በግንባር ለሚዋደቁ ወገን የሚደረገውም ድጋፍ ለጠላት ኃይል ወሽመጥ የሚቆርጥ ለምዕራባውያን ሀገራት እጃቸውን እንዲሰበስቡ የሚያደርግ መሆኑንም እየታዘብን ነው። ድምፃውያን በየማሰልጠኛ ካምፑ ተገኝተው የሚያቀርቧቸው ወኔ ቀስቃሽ የሙዚቃ ዝግጅቶች ለግንባሩ ድል ሚናቸው ከፍተኛ ነው። በውጭ ሀገራት ኢትዮጵያውያን ዲያስፖራዎች የሚኖሩባቸውን አገራት መንግስታት በማስጨነቅ የህወሓትን የጥፋት አጀንዳ ከመደገፍና ከማራገብ እንዲቆጠቡ እያሰሙ ካሉት ያልተቋረጠ ተቃውሞ ባሻገር ለተፈናቃይ ወገናቸውና ለመከላከያ ሰራዊት እያደረጉ ያሉት የገንዘብ ድጋፍ የደጀኑን ወገን ቁርጠኝነት አጉልቶ የሚያሳይ ነው። በማህበራዊ ሚዲያዎች የተሰማሩ ኢትዮጵያውያንም በሽብር ወሬ ኢትዮጵያን ለሚያተራምሱም የተነሱ ሚዲያዎችን እግር በእግር የተከታተሉ በማጋለጣቸው ሲኤንኤን እና ቢቢሲ መሰል የምዕራባውያን ልሳኖች ጭንቅ ውስጥ መግባታቸው በራሱ ትልቅ ድል ተደርጎ መመዝገብ ይኖርበታል። የግንባሩና የደጀኑ ቅንጅት በሀገራዊ ፍቅርና ወኔ ተቃኝቶ ኢትዮጵያን ለማዳን በመረባረብ ላይ ይገኛል። ኢትዮጵያ ሀያላኑን ጉልበተኞቹን ሀገራት ለመቋቋም የሚያስችላት የዜጎቿ አንድነት ከምን ጊዜውም በላይ ተጠናክሮ መጥቷል። ትናንት አልተንበረከክንም፣ ያን ጊዜም ለሀያላኑ እጅ አልሰጠንም። በደም በአጥንታችን እንደ ትላንቱ ጥንቱ በዚህ ዘመንም ኢትዮጵያ ለቅኝ ገዢዎች አንገቷን የማትሰብር ለጉልበተኞች የማትንበረከክ መሆኗን ለማሳየት ይህ ትውልድ በነቂስ ሆ ብሎ ተነስቷል። እንበርታ በማለት የመጀመሪያውን መልእክት ያስተላለፈውን ያጠቃላል። አሁን ከመሸ በኋላ ያስተላለፈውን አጭር መልእክት አንብቤ ፕሮግራሙን እጨርሳለሁ። መተኛት የለም። 24 ሰዓት እየተፈራረቅን አይኖቻችን ከሀገራችን ላይ ተተክለው ውለው የሚያድሩበት ፍጹም የተለየ ወቅት ላይ እንገኛለን። ብርቱ ጥንቃቄ የሚያስፈልጋቸው ጉዳዮች ከፊታችን ይጠብቁናል። አሁንም የደከምንባቸው ክፍተት ያሳየንባቸው አንገብጋቢ ጉዳዮች መኖራቸውን በቶሎ ተረተን በአፋጣኝ መፍትሄ ልንሰጣቸው ይገባል። ሰሞኑን ያነሰነውን የፍተሻና ብርበራውን ዘመቻ ጨምሮ ሀገር ለማዳን ሆ ብሎ የተነሳውን ህዝባዊ ኃይል በቶሎ አደራጅቶ ወደ ግንባር በማዝመት ረገድ የምታዩት መንቀርፈፎችና መላላቶች እንደ ቀላል ስህተት ወይም ድክመት መወሰድ የለብንም። የሀገር ነገር ቀልድ አይደለም። ኢትዮጵያ ኩናት ይለናል። በአዲስ አበባ መግቢያ በሮች እየተደረገ ያለው ፍተሻ ያስደነግጣል። በመደበኛው ጊዜ ከሚደረገው ፍተሻ በታች በሆነ መልኩ እየተካሄደ ያለው ጥንቃቄ የጎደለውና ሀገሪቱን ለገጠማት የህልውና አደጋ ፍጹም የማይመጥን የተዝረከረከ አሰራር ዛሬ ሳይሆን አሁኑኑ መስተካከል ይኖርበታል። ከመደራጀት ጋር በተያያዘ ለቀድሞ ሰራዊት የተደረገው ጥሪ በፍጥነት ወደ ተግባር መለወጥ መቻል አለበት። እንደሰማሁት የቀድሞ ሰራዊት አባላትን በቶሎ ወደ አውደ ውጊያ ለማግባት ያለቀለት ቅድመ ዝግጅት ነበር። ወደ ተግባር እንዲለወጥ የጠቅላይ ሚኒስትሩ አፋጣኝ ፖለቲካዊ ውሳኔ ይፈልጋል። እንግዲህ ጊዜ መስጠትና መዘናጋት ትልቅ አገራዊ ኪሳራ እንደሚያስከትል መታመን ይኖርበታል። እነዚህና መሰል ግዙፍ ክፍተቶች በጣም በብርቱና በቁርጠኝነት ጊዜ ሳንሰጥ ልናስተካክላቸው የሚገቡ ናቸው። በመስዋዕትነት እየተመዘገቡ ያሉ ወርቃማ ድሎችን በራሳችን ድክመትና ስህተት ማበላሸት ሀገርን የሚያሳጣ ትልቅ ጥፋት ይሆናል። ምዕራባውያን ብሽቀት ላይ ናቸው። ትንፋሽ ዘርተውበት ከመቃብር አውጥተው አስታጥቀውና ደግፈውት የላኩት የህወሓት ቡድን ግማሽ መንገድ እንደተጓዘ ሩጫውን መጨረሱ ያልጠበቁት ድብ ዕዳ ሆነባቸዋል። ተስፋ ሳይቆርጡ በሽብር ወሬ ሀገር እንድትተራመስ የቀየሱት ስትራቴጂም ብዙም ርቀት ሊወስዳቸው አልቻለም።
አሁንም እጅ መስጠት አልፈለጉም። ከዲፕሎማቲክ ማህበረሰብ የተገኘውን ጥቆማ መነሻ ያደረገው የመንግስት የቅርብ ምንጭ እንዳደረሰን መረጃ ከሆነ የምዕራቡ መንግስታት የኢትዮጵያ ከፍተኛ ባለስልጣናትን ኢላማ ያደረገ ፕሮፌሽናል ነፍሰ ገዳዮችን በማሰማራት የተሰበረውን ተስፋቸውን ለመጠገን ሙከራ ማድረጋቸው እንደማይቀር የሚያሳይ ነው። እንዲህ አይነቱ ጥሬ መረጃ ከፍተኛ ጥንቃቄ የሚያስፈልገው ነው። ለህዝብ ከመለቀቁ በፊት ግራ ቀኙን መመርመር ፍርሃት እንዳይፈጥር ይልቅስ ጥንቃቄ እንዲደረግ በሚያስችል አቀራረብ ቢሆን የተሻለ ነው። መረጃው በራሱ ህዝብ እንዲደናገጥና በፍርሃት ቆፈን ውስጥ እንዲገባ ሆን ተብሎ የተለቀቀ ሽብር ዘመቻ አዲስ አጀንዳ ሊሆን ይችላል። ነገር ግን ባይሆን እንኳን ይሆናል በሚል በከፍተኛ ትኩረትና ጥንቃቄ እያንዳንዷን እንቅስቃሴ መከታተል መፈተሽ ይገባል። የመንግስት ባለስልጣናት በዚህ ወቅት ሊያደርጉት የሚገባው ጥንቃቄን በተመለከተ ምክር መስጠት ወይም መልእክት እንዲደርሳቸው መሞከር ከድፍረት ሊቆጠር ይችላል። እውነት ለመናገር ይህን ጉዳይ ባለስልጣናቱ ሳያስቡት ይቀራሉ ማለት የዋህነት ነው። ቢሆንም እንደ አንድ ኢትዮጵያዊ ነገ እንዳይቆጨኝ በሚል ብተነፍሰው መርጣለሁ። አሁን ከጠቅላይ ሚኒስትሩ ጀምሮ ከፍተኛ የፌዴራልና የክልል ባለስልጣናት በጥብቅ የደህንነት ጥበቃ ስር መሆን ይገባቸዋል። ከመደበኛው የደህንነት አሰራር በመቶ እጥፍ የበለጠ ጥበቃ ግድ የሚልበት ሁኔታዎች ውስጥ እንገኛለን። በዲፕሎማቲክ ማህበረሰቡ በኩል የተገኘ የተባለው ግርድፍ መረጃ እውነትም ሆነ አልሆነ በዚህን ወቅት በመንግስት ባለስልጣናት አንጻር ሊደረግ የሚገባ የደህንነት ጥበቃ ዜሮ ክፍተት እንኳን የማይሰጥ ፍጹም ዝግ መሆን ይኖርበታል። በእነሱ ላይ የሚመጣ አደጋ የአገር ጉዳይ እንጂ የግለሰብ አይደለምና አሁን መተኛት የለም። እርስ በርሳችን ተጠባብቀን አንዳችን ለአንዳችን ከለላና መከታ ሆነን እንደ ሀገር እያሰብን ሀገራችንን ከተደቀነባት የህልውና አደጋ እጅ ለእጅ በመያያዝ ልንታደጋት ይገባል። ወቅቱ የሚጠይቀው ስለ ጋራ ሀገራችን በጋራ እንድንቆም ብቻ ነው። እንበርታ በማለት የዛሬውን መልእክት በዚህ ደምድመዋል። ተመልካቾቻችን፣ በጣም በተቀናጀ መልኩ ዘመቻ ከውጭም ከውስጥም ቢከፈትም በተቀናጀ መልኩ ኢትዮጵያውያን ያን የሚመክት ስራ ይሰራሉ። ያን የሚሰሩት ግለሰቦች፣ ጸሐፍቶች ሲኖሩ ደግሞ የእነሱን ሀሳብ ለማሰራጨት እንደዚህ በየወቅቱ ሀሳባቸውን በማንበብ ለእናንተ አጋራለሁ። ይሄም እንዳያመልጣችሁ ላይክ፣ ሼር በማድረግ እንዲሁም ደግሞ ጆይን ዘ ቻናል በመጠቀም የመሃል ሜዳ ደጋፊ እንድትሆኑ አሳስባለሁ። ለአሁኑ ያለኝ መረጃ በዚህ ይጠናቀቃል። በዚህ የምሳተፉትን ኢትዮጵያውያን በዚህ አጋጣሚ ማመስገን ፈልጋለሁ። ከልቤ አመሰግናለሁ። በሌላ ፕሮግራም እንገናኝ። መልካም ጊዜ።